موتنا تنسايو لوقاس 24 كقطر 1 جمرو موتنا تنسايو بايفصم نورو تلما اندواطن كرتن نبر درو تنبيت تفصمو يتوالو هونوال اغزابير تناغرو دروس ماشي قرال كبلويس كاديس مصافو بيتشمك يا يسوس دم الله يهنن انوق اوريتم تاريخم قنيوم ياوغال تالالاق نبيا تاناناشم سايقر بهولوم تصفوال كسو لج مفطر اسكممچاو يزوال مصافو سيغلط كلون يتركال مثالي لستاچو يهن لماسرندات ሶስት ጓደኛሞች ማድ ላይ ቀርበው ገና እንደጀመሩ መስሆቡን በረደው አንዱ ጠቅልል ነበር ግማሹን እንጀራ በሁለት የጎረሰው ተገርመው ሲያዩት ፊታቸውን አይቶ ወንድሞቼ በርቱ ጠግበንን እናሳውዳችንን ሞልቶ ብሎ አሳቃቸው በሁለት ጉርሻ ዘግቶ ሌላው ቀላጅ ወንድም እንዲህ ብሎ አለው አጎራረስማ ልዩ ልዩ ነበር አፍ ይመሳሰላል ሁሉን ይተገብር በወንጌል ስራ ላይ እስቲ እንድንፍጠን ከምድር ዳርቻ እስከ ምድር ዳርቻ እግዚአብሔር ይመስገን የጌታም አሰራር ልዩ ልዩ እኮ ነው ቢሻ ቃል አውጥቶ ቢሻው በእጅ ዳሶ መፈወስ ለምዶ ነው በአዲስ ኪዳን ያሉት ደቀ መዛሙርቱ ከትንሳኤው በፊት በፍርሃት ተመቱ ሞቶ እስኪነሳ አይናቸው ተይዟል በትንሳኤው ማግስት ልቦናቸው በርቷል ከኢማውስ መጥተው ሌሎች ሲያጽናኑ ተአምራት ሆነ ሁሉም በርሷመኑ ፈሪው ደፋር ሆኖ ለሾች መስከሯል በሰሙት ሁሉ ላይ ምረቱ ተገልጧል ከትንሳኤው በፊት በመድር ሲመላለስ ከሳምራዊቷ ጋር ንግግር ጀመረ በጥያቄና መልስ ሳምራዊቷም ሆነች የወንጌል መስካሪ እንቆቅልሽ ፈቺ ሲሆናት አፍቃሪ ወንድ ሴት በማለት እርሱ ሰው አይንቅም የሰው ዘር ሲከፋው አይቶ ዝም አይልም አይሁድ ከሳምራዊ ፍጹም ባይስማማ ኢየሱስ ግን ሻረው ምንም ሳይቀማማ የመስቀል ላይ ፍቅሩ ከሁሉ ይለያል መንገድ እነት ህይወት ኢየሱስ ያድናል ከትንሳኤው ውጪ ክርስትና የለም አብ እንዳጸደቀው ይታወጅ በአለም አምላክ ሰው በመሆን መስቀል ላይ የዋለው የሥላሴው አካል እግዚአብሔር ወልድ ነው The word for the world, Ethiopia, Marikaonu, Bondim Tasama, Firsio Ekarabe.